ሰላም አለይኩም ወራህመቱላሂ ወበረካቱ። እንደ ሳራ ሚዲያ ዩቲዩብ ቻናል ተከታታዮች እንደት ናችሁ? ሁላችሁም በያላችሁበት ዛሬ እንግዲህ መጥቻለሁኝ ማለት ነው። ለቤት አዲስ ከሆናችሁ ሰብስክራይብ፣ ላይክ በማድረግ አበረታቱኝ ሁላችሁ ማለት ነው። መልካምነት ቅንነት እንግዲህ አይከፈልበትም፣ መልካም እንሆን ሁላችንም። ሰሞኑን ያው ጠፍቻለሁኝ፣ እየመጣሁ አይደለም፣ ከስራም ጋር ትንሽ ስራ ስለበዛብኝ ነው። እና ዩቱብ ላይ ለምን ቪዲዮ አለቅም አለቅም ትሉኛላችሁ። ቪዲዮ ብዙ እይታ የለውም፣ ትንሽ ነው። በዛ ምክንያት ቪዲዮ መልቀቅ አቁሜያለሁኝ። የሰራሁት ቪዲዮ አለ በእርግጥ ግን አለቀቅኩትም ማለት ነው። አንደኛ ከጊዜውም ጋር፣ ሁለተኛ እይታው በጣም ትንሽ ስለሆነ ስራው በጣም ከባድ ነው። ዩቱብ ላይ ቪዲዮ ኤዲት አድርጌ ስራ ጋር ካለኝ ትንሽ እንትን ብዬ ተንቅልፌም ሰዓት እየቆራረቅኩ ነው ዩቱብ የምጠቀመው እና ያ ነገር ስለሆነ እንደዛ ለፍቼ ብዙ ነገር አድርጌ ግን እይታ የለውም። ስለዚህ እይታ ስለሌለው የምለቀው ነገር በጣም ያስጠላኛል ማለት ነው። ምክንያቱም የሚያስጠላ ነገር አለው። ለቃችሁ ሰው ሲያይላችሁ ወይም ደግሞ በጣም ብዙ እይታ ሲኖረው ችግር የለውም፣ ግን ደክሜም ለፍቼም እይታ የለውም። እይታ ለሌለው ነገር ደግሞ መድከምም መልፋትም አያስፈልግም። ምክንያቱም እንደዛ ለፍታችሁ 1000 የሞላ ሰው ራሱ አይላችሁ እና ሁለት ቀን ሶስት ቀን አድሮ እንኳ ይሄን እይታ ብዙ የለው። ያ ነገር ተስፋ ያስቆርጣቸዋል፣ እንዳትሰሩ ያደርጋቸዋል። እና እንደዛ ነገር ስለሆነ ቶሎ ቶሎ ቪዲዮ አለቅ። በዛ ላይ በራሴ ኔት ነው የምጠቀመው እና እንደዛ ስለሆነ ብቻ ያለው ነገር በጣም ከባድ ነው ማለት ነው። እንደውም ከትርፉ ጉዳቱ ያመዝናል። ኔት ገዝታችሁ ምናምን የምትጠቀሙ ልጆች ስለምታውቁት ዩቱብ በጣም ብዙ ዳታ ይፈልጋል እና ዳታችሁን በአንድ ጊዜ ነው የሚጨርሰው ማለት ነው። ያ ነገር ደግሞ ከባድ ነው፣ ሲበዛ ከባድ ነው ማለት ነው። እና እንደዛ ስለሆነ ዩቱብ ሰሞኑን ትንሽ ጠፋ ብያለሁ። ዩቱብ ላይ ሰብስክራይብ አድርጉ፣ ላይክ አድርጉኝ፣ ሼር አድርጉልኝ። ኢንሻአላ በአዲስ ቪዲዮ እመጣለሁ ማለት ነው። አዲስ ቪዲዮ ለእናንተ ይጠቅማል ያልኩትን ቪዲዮ ሼር አደርግላችኋለሁኝ። እና የጠፋሁበት ምክንያት አንደኛው ይሄ ነው፣ ሌላ ነገር አይደለም ማለት ነው። እና ግዙኝ፣ አበረታቱኝ። ለእናንተ ሀሪፍ ነው ያልኩትን ቪዲዮ ለቅላችኋለሁኝ። እስከዛው ግን ሰላም ሁኑ፣ ሰላም ቆዩኝ አለሁ ለማለት ነው። ዛሬ ይችን አጭር ቪዲዮ እየሰራሁት ማለት ነው፣ ለሌላ ነገር አይደለም። ብዙዎቻችሁ ስለጠየቃችሁኝ፣ ቲክታኬ ደግሞ ስለተዘጋብኝ ነው። ያው ሪፖርት አድርገውብኝ አዘግተውብኛል። እንግዲህ ከተከፈተ እመጣለሁ፣ አልጠፋም ማለት ነው። በሁሉም አለሁኝ፣ ፈጣሪ ነው የሚያውቀው። እንግዲህ ከተዘጋ አንድ ወር ሆነው፣ ለአንድ ወር ነበረ የቀጠረኝ፣ አንድ ወሩ አልተከፈተም። እንግዲህ ያው የሚከፈት ከሆነ እሞክራለሁ ማለት ነው፣ ጠብቃለሁ። ካልሆነ ግን በአዲስ መልኩ እንደገና እንትን ብዬ ማስተካከዬ በአዲስ እመጣለሁ ማለት ነው። ሁላችሁም በያላችሁበት ሰላም ሆኑልኝ ውድ ጓደኞቼ፣ ሁላችሁንም ማለት ነው። ምክንያቱም በጣም እኔ ስጠፋ ጠፋሽ የት ነሽ እያላችሁ ለምትጠይቁ ሁሉ ከልብ ነው የማመሰግነው። አመሰግናችኋለሁ፣ በጣም ነው የምወዳችሁ። ኑሩልኝ። ምክንያቱም ዩቱብ ራሱ እዚህ እንድደርስ አድርሳችሁኛል። ከልብ ነው የማመሰግነው ሁላችሁንም ማለት ነው። ከአሁን በኋላ አልጠፋም፣ እመጣለሁኝ። በአዳዲስ ነገሮች ለመምጣት እሞክራለሁ። ግን ሰብስክራይብ በማድረግ ደግሞ እናንተ ከጎኔ ከሆናችሁ እኔ ለመምጣት ወደ ኋላ ልመመጣላችኋለሁ ማለት ነው። ሰላም ሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።